ሃይ ሰላም እንደምን አላችሁ ተመልካቾቼ ለምለም ነኝ እንደተለመደው በአዲስ ስራ መጥቻለሁ ዛሬ ይዤላችሁ የመጣሁት ቆንጆ በሆነ የዶሮ ጥብስ ነው እንደምትወዱት እርግጠኛ ነኝ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ለነባሮቹ እንኳን በሰላም ቆያችሁኝ እያልኩኝ ወደ አሰራሩ ስንሄድ እዚህ ጋር እንደምታዩት የሚያስፈልጉኝ ነገሮች ሁሉ አዘጋጅቻለሁኝ ዶሮውን በደንብ አድርጌ አጥቤ በአቸቱና በሎሚ ለጥብስ እንዲመች አድርጌ አነሳ አድርጌ ቆራርጬዋለሁኝ ቆስጣውን እዚህ ጋር አጥቤ አዘጋጅቻለሁ እንግዲህ ስራውን አሁን ስንጀምር ከተፍ ያዘጋጀሁትን ዶሮ መቀመም ጀምራለሁኝ ሽንኩርትና ዝንጅብል እርድ በርበሬ የስጋ መጥበሻ ኮረሪማና ቁንደ በርበሬ አንድ ላይ ተደባልቆ ጨምሬበታለሁ እሱን አንድ ላይ በደንብ አድርጌ ካሸሁት በኋላ ለ30 ደቂቃ ያህል አስቀምጠዋለሁኝ ከዛ በመቀጠል መጥበሻ ላይ ዘይት ጨምርና መጋሉን ካረጋገጥኩኝ በኋላ ሽንኩርቱን ጨምራለሁኝ ሽንኩርቱ በደንብ መብሰል አለበት ሽንኩርቱ ያው እንደምታዩት እየበሰለ ነው አሁን ደግሞ ጥብስ ብሎ መቅላት ጀምሯል እንደዚህ ከሆነ በኋላ ቀመም ያዘጋጀሁትን ዶሮ እጨምራለሁ ከዛ ለትንሽ ጊዜ ምንም አይነት ውሃ ሳልጨምር በደንብ አድርጌ ጠብሰዋለሁ አብሬ ከሽንኩርቱ ጋር እንደዚህ አድርጌ ለአንድ 10 ደቂቃ ያህል በደንብ ከጠበስኩት በኋላ አዘጋጅቼ ባለፈው ቪዲዮ ላይ አሳየቻችኋለሁ ቶማቶ ሶስ እንዴት እንደሚሰራ ያዘጋጀሁትን ነው የምጠቀመው ግማሽ ኩባያ ጨምሬያበታለሁኝ እናንተ ከፈለጋችሁ ፍሬሽ ቲማቲሙን ከትፋችሁ መጨመር ትችላላችሁ እኔ ግን ቤት ውስጥ የተዘጋጀ ስለነበረኝ እሱን የተጠቀምኩት ዞሮ ጣዕሙ አንድ አይነት ነው ከዛ ትንሽዬ ዶሮ እስከሚበስል ድረስ ትንሽዬ ውሃ ጨምርበታለሁኝ በመቀጠል ጨው ከዛ የኢትዮጵያ ቅቤ ያው ቅቤ ሲጨመር ወደ ማለቂያው እንደሆነ የታወቀ ነው ከዛ ካለቀ በኋላ የከተፍኩትን ቆስጣ ጨምራለሁኝ ያው ቆስጣው ብዙ እንዲበስል ስለማልፈልግ ነው ያለው በውስጡ ያሉት ኒውትሪሽኖችን እንዳናጣ መጨረሻ ላይ ብጨምሩት ይመረጣል ግን ያው ብዙ ደቂቃ አይፈጅበትም እሱም ወዲያው ሙክክ ነው የሚለው ግን ያው መጨረሻ ላይ መጨመር ይሻላል ከመጀመሪያ ላይ ከመጨመር ያው እንግዲህ እንደዚህ ነው ቆንጆ ሆኖ በስሏል እንደምታዩት ቆንጆ ነው ሰርታችሁ አስተያየታችሁን ብትሰጡኝ በጣም ደስ ይለኛል በሌላ ስራ እስከምንገናኝ ድረስ ሰላምና ጤና ለሁላችን ይሁን